ለአልቲቱ ጣሊያኖችናም የቀለበቱ ሚስጥር ደራሲ ጆርጅ ሹይለር ተርጓሚ ኤፍሬም እንዳለ ተራኪዎች ቤልሳቤ ጌቴና ኢሳያስ አስራት ለአልቲቱ ለልቲቱ በክፍል 11 ራስ ረስታግ በማይታመን ሁኔታ ከነልልት ኤታራ ጋር ፊት ለፊት ተገናኝቷል። በመርከብ ላይ በነበሩበት ጊዜ ለዲክ ዌላንድ ሲያስጠነቅቀው ቢቆይም ዲክ ግን ሊሰማይ ፍቅድምና በመጥፎ ሁኔታ ኢትዮጵያ ላይ ተገናኝቷል። ዲክ የሆነ ስተት እንደተፈጠረ እርግጠኛ ሆኗል። ማን ነው የጉዟችንን እቅድ የተናገረብን የሚለው ጥያቄ ውስጥ ከቷቸዋል። ሁኔታቸው እንዴት ይቀጥል ይሆን? ክፍል 12 እነሆ አድማጮች። ሉኡሉ ሳቃለ። ድንገትም ይህንን ስሜቱን ለውጦ ወደ ካፒቴን ፍራንቼቴ ዞረ። ለጥቂት ደቂቃ ድምጻቸውን ዝቅ አድርገው አወሩ። ምን እንደሚሉ ለአልቲቱ መስማት አልቻለችም። ሲጨርሱም ራስ ረስታ ጉሳ ወደ ያዛቸው መኮንን ዞር አለ። እሱ ደግሞ ጮክ ብሎ የሆነ ትዛዝ በበሩ በኩል ወደ ውጭ አስተላለፈ። ከጥቂት ጊዜያት በኋላ ሶስት ግዙፍ ጥቁር ወታደሮች ገብተው የያዟቸውን ወንበሮች አስቀመጡና ተመልሰው ወጡ። እባካችሁ ተቀመጡ አለ መስፍኑ ራሱ ከልዕልት ኤታራ ጠገብ እየተቀመጠ። ካፒቴን ፍራንቼቴ ከመስክ ጠረጴዛው አልተንቀሳቀሰም። ሌሎቹ በዙሪያው በግማሽ ቀለበት ከበዋል። ምርመራውን የሚያካሂደው ራስ ረስታ ጉሳ ነው ብሎ ዲክ ተጠራጥሯል። ምንም አይነት መረጃ ላይሰጣቸው በቁርጠኝነት ወስኗል። የልዕልት ኤታራ አይኖችም ውስጥ የሚታየው ስሜት ይኸው ነው። ቢል ሲፍተን ትንፍሽ እንደማይል ያውቃል። በህይወት የሚገባሽን ስፍራ እንደምሰጥሽ መርከቡ ላይ ነግሬሽ ነበር አላት መስፍኑ ለልዕልቲቱ። ከኔ ጋር እንድትሆኝ ጠይቄሻለሁ፣ አንቺ ግን አጣጣልሽው። ረስታ ከሃዲ ነህ አለች በቁጣ። ኢትዮጵያን እየሸጥካት እንደነበረ ከረጅም ጊዜ በፊት ጀምሮ አውቃለሁ። ይህ ደግሞ ከሃዲነትን የሚያረጋግጥ ነው። መቼም ቢሆን ከሃዲ አላገባም፣ በእንጨት እንኳን አልነካም። ረስታ፣ አንተ ከሰዋዊ ፍጥራን ጋር የምትመደብ አይደለህም። ጢሙ ቆመ፣ አይኖቹም ተንቀለቀሉ። በሰንሰለት እንደ ታሰረ ውሻ ወደፊት ዘንበል አለና ከዛም ራሱን አረጋግቶ በግዴለሽነት ተመልሶ ወንበሩ ላይ ተንጋለለ። ግሩም ንግግር ነው ኤታራ፣ በጣም ውብ ንግግር። የጋብቻ ጥያቄ እንዳለ ነው። አሁን ኢትዮጵያ ውስጥ ትልቅ ሰው ነኝ ኤታራ። ለኢትዮጵያ ከሃዲ ነህ ስትል ጮኸችበት። ከሃዲዎች ደግሞ ያስጠሉኛል። እንደ መሰለሽ የሴትን ሐሳብ ማስለወጥ አይቻልም። ትከሻውን ሰበቀና ወደ ፍራንቼቴ ፈገግ አለ። አሁን ግን ፊታችን ጉዳይ አለ ኤታራ። የከበሩትን ድንጋዮች ለማግኘት ሄደሽ ነበር። በፍጥነት ከአርባ ደስቱም እየራቅሽ እየሄድሽ ስለነበር የከበሩትን ድንጋዮች የተቀበለሽ ይመስለኛል። ግማሹ ቀለበት ሽማግሌውን ጳጳስ አማሏል። በጣም ጥሩ፣ ድንጋዮቹ እንፈልጋቸዋለን፣ እናገኛቸዋለንም። ገባሽ? ይዘናቸው አይታችኋል ሲል ዲካ ሾፈ። አላየሁ ሚስተር ዌላንድ፣ ግን ስታሳዩን ልናየው እንችላለን። የት ነው ያለው? ሻንጣዎቻችሁን ፈትሸናል፣ ምንም አላገኘንም። አሁኑኑ ስጡንና መንገዳችሁን ትቀጥላላችሁ። ባልሰጥስ? እንግዲያው አለ መስፍኑ ዝቅ ባለ ድምፅ። በጣም አዝንልሻለሁ። እኛንም በጥይት ከመረሸን ሌላ ምን ልታደርጉን ትችላላችሁ? ሲል ዲክ ሞገተ። እኛም ይህንኑ እንጠብቃለን። ራስ ረስታ ራሱን ወርወር እያደረገ በዝግታና በተንኮል ስሜት ሳቀ። በጣም ያስቃል፣ በጣም ሳቅ አለ። ይህን ያህል የሚያስቀው ምንድን ነው? የዋህነታችሁ ጓደኛዬ፣ የሚገርም የዋህነታችሁ አለ መስፍኑ።
የከበሩትን ድንጋዮች ሳናገኝ የምንገላችሁ ይመስላችኋል? በጭራሽ በጭራሽ። ያሉበትን ተነግሩናላችሁ፣ ከዛ የሚሆነውን እንግዲህ እናያለን። ወደ ካፒቴን ፍራንሼቴ ዞረና ጣደፍ እያለ በጣሊያንኛ ተናገረ። ጣሊያናዊው ለእያንዳንዱ አቃል ጥንቃቄ እያደረገ ያለ በሚመስል ጠበቅ ባለ ቃና መለሰ። ልዕልቲቱ ገጽታዋ ገርጥቶ ድንገት አለች። ዲክ ፈጠን ብሎ መጀመሪያ እሷን ቀጥሎ ካፒቴኑን ተመለከተ። ከዛም ወደ ራስ ረስታ ጉሳ ሲመለከት ተንኮለኛው በደስታ መንፈስ ፈገግ ብሎ አየው። ካፒቴኑ አለ መስፍኑ፣ በጣም በጣም ትግስቱ እየተሟጠጠ ነው። ነገር ማጓተት አይወድም። እናንተ አሜሪካኖች እንዲህ አይነት ሰዎችን እንደምትሏቸው ነገሮችን ሳያሳካ የማይተው ሰው ትዕግስት ነው ያለው። አሁኑኑ መልስ ይፈልጋል። እና ጓደኞቼ አሁኑኑ ብትነግሩት ይሻላል። ባንነግረውስ? ሲል ዲክ ጠየቀ። ሌሎች ዘዴዎች አሉ ሚስተር ዌላንድ፣ በጣም በጣም ደስ የማይሉ ዘዴዎች እንዳሉ ይህንን አረጋግጥልሃለሁ። ማሰቃየት ማለትህ እንደሆነ ገምታለሁ። እንዲህ አይነት አስቀያሚ ቃል አልጠቀም ሚስተር ዌላንድ። ምናልባት ማግባባት ብንለው እና ምን ቢሆን ይሻላል? ሚስተር ዌላንድ፣ ይህንን ነገር በሰላም መፍታት ትችላላችሁ። መርከቡ ላይ ያመለጣችሁ፣ ኤሌክሳንድሪያ ላይ ያመለጣችሁ፣ ቤኒሻንጉል እንደገና አርባደስቱም ተራራ ላይ እንዲሁ አመለጣችሁን። አሁን እጃችን ላይ ወድቃችኋል። አሁን አታመልጡ ሚስተር ዌላንድ። ማንም ሰው ያላችሁበትን ስለማያውቅ ማንም ሰው አያድናችሁም። በተሰረቀው የጣሊያን አውሮፕላን በቀለጠው ድንጋይ ሜዳ ላይ ሊያገኟችሁ የነበረው ደጃች የምሩ እንኳን አያውቅም። የዲክ ልብ ዘፍ አለ። እንዲህ ማለት ለደጃዝማች የምሩ መልእክት ሲያስተላልፉ ሰምተዋቸዋል ማለት ነው። እንዲህ በቀላሉ እነሱን ማጥመዳቸው አይገርምም። ግንባሩን ቋጠረና ጣደፍ ብሎ አይኖቹን ወደ ልዕልቲቱ ወረወረ። ተስፋ መቁረጥ ይታይበት ነበር። ካፒቴን ፍራንቼቴ ቆጣ ብሎ ተናገረ። መስፍኑም በማጉረምረም ምላሽ ሰጠ። ጓደኞቼ አንድ እድል ብቻ ነው ያላችሁ አለ መስፍኑ። ይህም የመጨረሻ እድል ነው። ከጳጳሱ ያገኛችኋቸው የከበሩ ድንጋዮች የት ነው ያሉት? ከዚህ በላይ ጊዜ ማጥፋት አንችልም። እውነቱን ለመናገር ክቡር መስፍን አለ ዲክ፣ የት እንዳሉ አላውቅም። አንቺስ ውዷ ልዕልት አለ ወደ ወደዳት ውብ ሴት ዞር ብሎ፣ ረስታ እኔም እንደማላውቅ ስነግር በደስታ ነው። አንተስ ሰውየውስ አለ መስፍኑ ወደ ቢል ዞሮ፣ ስለ ከበሩ ድንጋዮች ማንም ሰው ምንም አልነገረኝም ሲል ቢል መለሰ። መስፍኑ እብድ አለ። ትናንሽ ጥቋቁር አይኖቹ ተብለጨለጩ። እየዋሻችሁ ነው፣ እየዋሻችሁ እየዋሻችሁ። ሞኝ አደረጋችሁኝ እንዴ? እያንዳንዷን እንቅስቃሴ እናውቃለን፣ እንፈልገዋለን፣ እናገኘዋለን። ወደ ካፕቴን ፍራንቼቴ ዞር አለና በጥድፊያ ተነጋገሩ። ጨርሶም ወደ እስረኞቹ ዞር ሲል ዲክ ስቃይ እንደሚደርስባቸው አወቀ። በቁጥጥር ስር ያዋላቸው ከፍተኛ መኮንን ወደ በሩ ሄደና በቁጣ ትዕዛዞች አስተላለፈ። 6 ግዙፍ ጥቁር ወታደሮች ከነሱ ይበልጥ በሚገዝፍና ይበልጥም በሚጠቁር ባለሌላ ማዕረግ መኮንን እየተመሩ ገቡ። መኮንኑ በጥድፊያ ተናገራቸው። ባለሌላ ማዕረጉ ፈገግ አለና ሰላምታ ሰጠ። እስረኞቹ ዘንድ ተጠጉና በተጠንቀቅ ቆሙ። መኮንኑ ወደ ልዕልቲቱ እየጠቆመ ለባለሌላ ማዕረግ የሆነ ነገር ነገረው። ልዕልት የታራም ጮኸች። አይሆንም፣ አይሆንም! ዲክ ሊያሰቃዩኝ ነው። ዲክ ተስፈንጥሮ ሲነሳ መኮንኑ ሽጉጥ ደገነበት። ለአፍታ ያህል መወሰን አቅቶት ቀጥ እንዳለ ቀረ። ዲክ ምንም ነገር አታድርግ ስትል ተለማመነችው። ይገድሉሃል። ግን አንቺን። ድምፁ እየቀነሰ ሄደ። አዎ አዎ አውቃለሁ፣ ግን ተስፋ በመቁረጥ
ትከሻዋን ሰበቀች። መኮንኑ የመራ ጎን ወዳለው ክፍል ወሰዳቸው። በግራና በጎን እጆቿን በጥብቀት ያዘችው ልዕልት ከሱ ኋላ እየጎተቷት ገቡ። በሩ በኃይል ተጠረቀመ። መስፍኑ ዲክላይ አሾፈበት። የሆነ ጅብድ ባለመሞከር ብለነ ሚስተር ዌላንድ ሞኝነት ይሆን ነበር። አሁን ወዳጄ ማውቅ የምፈልገው የከበሩ ድንጋዮች ያሉበትን ነው። ንገረንና ለልጅቱ ምንም ስቃይ አይደርስባትም። አንተና ሰውዬህም መንገዳችሁ መቀጠል ትችላላችሁ። ለመናገር ፈቃደኛ አለመሆንህን ከቀጠልክ ለልጅቱን ለማሳመን የምናደርገው እንቀጥላለን። ደግሞም ተሰማዋለህ አንተ አውሬ! ዲክ የሚያደርገው ጠፍቶት ጮኸ። አንተን መግደሉ ደስታ ይሰጠኛል። ያለ ጥርጥር ወዳጄ፣ ያለ ጥርጥር። ግን አዝናለሁ፣ እንደሱ ሊሆን አይችልም። በዝግታ ነበር የሚናገረው። ከዛም ወደ ካፕቴን ፍራንቼቴ ዞሮ ጠቀሰው። ካፒቴኑ ወደ ተዘጋው አቅጣጫ ክፍል የሆነ ነገር ጮኸ። ለጥቂት ጊዜያት ያህል ፍጹም ዝምታ ሆነ። ከዚያም ከውስጠኛው ክፍል ጆሮ የሚሰረስር እሪታ ተሰማ። ደግሞ ሌላ፣ እንደገና ሌላ። ዲክ ከወንበሩ ተስፈንጥሮ ተነሳ። ወዲያውኑ ሁለት ጡንቸኛ ወታደሮች ገፍትረው ወደ ወንበሩ መለሱት። ካፒቴን ፍራንቼቴ ከመስፍኑ ጋር ተነጋገረ። ራስ ረስታ በተንኮል ፈገግታ ወደ ዲክ ዞር አለ። ጥሩ ሚስተር ዌላንድ፣ አሁን ትናገራለ ወይስ ልዕልቲቱን ማሳመን እንቀጥል? ዲክ አመነታ። አስቸጋሪ ሁኔታ ውስጥ እንዳለ ተረድቷል። ከመላው ኢትዮጵያውያን ሆነ ከምንም የከበሩ ድንጋዮች ይልቅ የሚጨነቀው ለኤታና ነበር። ሕይወቷ የሚተርፍ ከሆነ እነሱ ውዱን ሀብት ቢያጡትስ ምን አለበት? በርካታ ገንዘብ አለው። የሆነ ቦታ ሄደው በደስታ መኖር ይችላሉ። የእሷን ሕይወት ለማዳን ቢሆንም ሕዝቦቿ ላይ ክህደት እንዲፈጸም አትፈልግም። ግን ደግሞ አንድ ወንድ የሚወዳት ሴት በተረገሙ ሰዎች ስትሰቃይ እየሰማ ዝም ብሎ ሊቀመጥ አይችልም። ጎን ካለው ክፍል ሌላ የሚሰቀጥጥ እሪታ ተሰማ። እጅግ አሰቃቂ ስቃይን የሚጠቁም የጭንቅ እሪታ ነበር። ሚስተር ዌላንድ አለ መስፍኑ፣ በጥንቃቄ እንክብካቤ የተደረገላቸው ጣቶቹን ፊት ለፊት አቆላልፎ፣ ማወቅ የምፈልገውን ትናገራለህ ወይስ ልዕልቲቱን ማሳመን እንቀጥል? እየተናገረ እያለ እሪታዎቹ እንደገና ተሰሙ። ዲክም እስከ አጥንቱ ድረስ አንዘፈዘፈው። አንድ ጊዜ በድጋሚ ከሰማው የሚያብድ መሰለው። መስማት የለበትም። እየጠበቅን ነው ሚስተር ዌላንድ አለ መስፍኑ በውስጥ አዋቂ ወደ ካፒቴን ፍራንቼቴ እየተመለከተ። የከበሩ ድንጋዮች የት ናቸው? እምልላችኋለሁ የት እንዳሉ አላውቅም አለ ዲክ። ባውቅ ኖሮ ነግራችሁ ነበር። አግኝታችኋቸዋል አይደለም እንዴ? መስፍኑ ትናንሽ አይኖቹ እየተብረቀረቁ ወደፊት ዘንበል አለ። አዎ አግኝተናቸዋል አለ ዲክ፣ አይምሮ በፍጥነት እየሰራ ሻንጣዎቻቸውን ማግኘት ካልቻሉ ወይ ቢል በብልጠት እንደደበቀው አለበለዚያ ከጣሊያኖች የመትረየስ እርምታ ለማምለጥ ሲጣደፉ እንደጠፋባቸው ያውቃል። አዎ አግኝተናቸው ነበር ሲል ቀጠለ። ግን ሲተኮስብን ሞትን ለማምለጥ መሮጥ ስለነበረብን የከበሩት ድንጋዮች ያሉበት ሻንጣ ጠፍቶብናል። ከአንድ አህያ ጀርባ ላይ ተስፈንጥሮ በጥልቁ ሸለቆ ውስጥ ወድቋል። እሱን ለማግኘት እንደገና መቆም አንችልም ነበር። ከጣሊያኖች ካመለጥን በኋላ ተመልሰን ሄደን እናገኘዋለን በሚል እዛው ትተነዋል። ውዱ ሀብት የት እንዳለ አናውቅም ስንል እውነታችንን ነው የምንናገረው። እኔም አላውቅም፣ ልዕልት የታራም አታውቅም። ራስ ረስታ ፊቱን አጨፍግጎ ልክ በውስጡ አልፎ የሚያይ ይመስል ዲክን አተኩሮ አየው። ከዛም ብዙም ወዳልተደሰተው ካፕቴን ፍራንቼቴ ዞር አለ። የሚወስኑት እንደጠፋባቸው በሚጠቁም መልኩ ለተወሰኑ ደቂቃዎች ተነጋገሩ። እስረኞቹ ላይ የሚፈልጉትን ያለማግኘታቸው
የዲክን ታሪክ ይደግፈዋል። ዲክ ይህንን ስለተገነዘበ በመቸገራቸው ደስታ ተሰማው። መስፍኑ ካለቃው ጋር በጥልቀት ከተነጋገረ በኋላ እንደገና ወደ ዲክ ዞረ። ድንገትም ጭንቀቱ የለቀቀው ይመስላል። ሪዙን ሆነ ብሎ እየደባበሰ እስረኛውን ተመለከተው። በመጨረሻም ተናገረ። ሚስተር ዌላንድ፣ የከበሩት ድንጋዮች በመጥፋታቸው እናዝናለን። አስገራሚ በሆነው ታሪክህ እንዳልከው የት አካባቢ እንደጠፉ ስለምታውቅ እንድታገኘው እድሉን እንሰጥሃለን። ካላገኘ ነው ሚስተር ዌላንድ። መስፍኑ ንግግሩን ቆረጠና ሰይጣናዊ ፈገግታ ፊቱን ሞላው። ያን ጊዜማ እንደምትገድሉን ገምታለሁ ሲል ዲክ ጨረሰለት። ምናልባት ወዳጅ፣ ግን በጣም በጣም ቀስ ብለን ነው የምናደርገው። ኢንች በኢንች ነው የምትሞቱት። ከት ብሎ ሳቀ። ከጣራ በላይ ሳቁ ክፍሉን ሞላው። ና ሚስተር ዌላንድ፣ አሁን እንሄዳለን። እንዳሁኑ የመሰለ ጊዜ የለም። ለአንተና ለእሷ ሲባል ቦርሳውን እንደምታገኙት ተስፋ አደርጋለሁ። የእኩለ ቀኗ ፀሐይ ሙቀት ሜዳውን መጥበሻ አድርጎታል። ሦስቱ እስረኞች ጓዛቸውን ሳያካትት በቅሎች ላይ ተሳፈሩ። ፊት ለፊታቸው የወታደሮቹ አዛዥ መኮንን ካፒቴን ፍራንቼቴና የደሴው መስፍን ነበሩ። ገና እንደተንቀሳቀሱ ዲክ አህያውን ወደ ቢልና ልዕልቲቱ አስጠጋና ጎን ለጎን ይጓዙ ጀመር። የኔ ፍቅር፣ ወደ እሷ ዘንበል ብሎ ተንሾካሾከ። ምን አረጉሽ? ምንም፣ ወደ ሌላ ክፍል ወሰዱኝና ከአስካሪዎቹ አንዱ እንዲጠብቀኝ አደረጉ። አላሰቃዩሽም? ዲክ ተገርሞም ተናዶም ነበር። ጫፌን አልነኩኝም አለችው። ያ የተረገመ ራስ ረስታ አታሉኛል አለ በንዴት። እንዴት የኔ ፍቅር? አንቺን ክፍሉ ከወሰዱሽ በኋላ የከበሩ ድንጋዮች የት እንደሆኑ እንድነግራቸው ጠየቁኝ። ጓዛችን ውስጥ ሊያገኟቸው አልቻሉም። ጎን ካለው ክፍል ጩኸቶችና ሪታ እስክሰማ ድረስ ምንም ነገር አልነገርኳቸውም ነበር፣ ግን ልቋቋመው አልቻልኩም። እና የነገርኳቸው አትለኝም አለች ትንፋሿ እየተቆራረጠና ገጽቷ ፍም መስሎ። የለፉበት ሁሉ ገደል ሲገባ ታያት። አልነገርኳቸውም፣ ምክንያቱም ያሉበትን እኔም ብሆን አላውቀውም። አስካሪዎቹ የመትረየስ ሱርምታ ሲለቁብን ሕይወታችንን ለማትረፍ ስንሮጥ ጠፉብን የሚል ታሪክ ነው የነገርኳቸው። ግን ያ የበለጠ ችግር ውስጥ እየከተተን ነው፣ ምክንያቱም እነሱን ለማግኘት እንደገና ወደ መጣንበት መንገድ እየወሰዱን ነው። ካላገኘ ነው ያልቅልናል። ቢል ለራሱ በሽሙጥ አይነት ሳቀ። ሁለቱም ወደ እሱ ዞሩ። ቢል አለ ዲክ፣ የከበሩት ድንጋዮች የት ነው ያሉት? ዝም በል አለቃ፣ በሚሊዮን ዓመት ሊያገኙት የማይችሉበት ቦታ ደብቄያቸዋለሁ። ስለዚህ አትጠይቀኝ፣ ምክንያቱም በግድ ሊያናግሩ ይችላሉ። ካልተናገርክ ምን እንደሚገጥመ ታውቃለህ። እቃዎቻችንን በሙሉ ፈትሸዋል ቢል። ሊያገኟቸው ካልቻሉ የት እንዳደረካቸው አይታየኝም። ብዙ እንቆች ናቸው ያሉት። ምንም አይደል አለቃ፣ ምንም አይደል፣ አትጨነቅ፣ እየጠበቅኩ ነው። አዎ፣ ግን ሳያገኟቸው ሲቀሩ ምን የሚፈጠር ይመስልሃል? ቀስ በቀስ እንደምንሞት ባንዳው ሲናገር ሰምተዋል አይደል? አዎ ሰምቼዋለሁ አለ ቢል በመስማማት ራሱን እየነቀነቀ። ድልድዩን ስንደርስበት ብንሻገር ይሻላል። አትጨነቅ፣ እኔ የት እንደሚገኙ አውቃለሁ። ደግሞ ተንፍሽ አለ። ዝም በሉ ስትል ልዕልቲቱ አስጠነቀቀች። ረስታን እየመጣ ነው። ልዕልት፣ ጉዞሽ እየተመቸሽ እንደሆነ አምናለሁ አለ ረስታ የብረት ኮፍያውን እያነሳ። አንተም ሚስተር ዌላንድ ሲናገር ድምፅ ውስጥ የተለመደው አብሻቂ ማሾፍ ነበር። መልስ አልነበረም። ልዕልቲቱ በተቻለ መጠን ራቀች። የመስፍኑ ትናንሽ አይኖች ፍም መሰሉ።
እንደምንም ብሎ ራሱን ተቆጣጣረ። አሁን ፊት በትነሽኝ ግሩም ሐሳብ ይመስለኛል ለልጦይ አለ በማሾፍ። ምክንያቱም እኔ አጠገብ ለመሆን ረጅም ጊዜ ኖርሻል። ምን ማለት ነው? አለቹ በቁጣ ሙሉ ፊቷ በንዴት ቀልጦ። አባባሌ ማብራሪያ የሚያስፈልገው አይመስለኝም ሲላሾፈ። ለልቶይ በጣም ጥሩ እንግሊዝኛ የተናገርኩ ይመስለኛል አይደለም እንዴ ሚስተር ዌላንድ? ስማንት አይጠመጉጥ አለዲክ። እኔን ማድረግ የምፈልገውን አድርክ። እሷ ያንተን ጨዋታ እንደማትፈልግ ታውቃለ። ለምን አትዋትም? አሃ ፍቅር ይዟል። መስፍኑ ትናንሽ አይኖቹ ባጋለጡት ደስታ በሰፊው ፈገግ አለ። ይሄን ደውም እሷን ማግባቱ ለኔ በለጠ ጣፋጭ አድርጓል። ወዳጄ ከመሞት በፊት እንድታየው ፈቅድልሃለሁ። ለእልቲቱ ጣሊያኖችና የቀለበቱ ሚስጥር ደራሲ ጆርጅ ሹይለር ተርጓሚ ኤፍሬም እንዳለ ተራኪዎች ቤርሳቤ ጌቴና ኢሳያስ አስራት ለእልቲቱ ለልቲቱ ክፍል 12 ነበር እስካሁን የተደመጠው። 13ኛውን ክፍል ነገ ይዘን የምንቀርብ ይሆናል።